ተመልካቾቻችን በመቀጠል ደግሞ ጥራጥሬዎችን ለመዘፍዘፍ እንዳለብን የስነ ምግብ ባለሙያችን አብነት ይነግረናል። በዛሬው መረጃ ፕሮግራማችን በተለይ ከምግቦቻችን ጋር አብረው ገብተው ግን ምግባችን ውስጥ የምንፈልጋቸው ንጥረ ነገሮች እንዳንጠቀምባቸው የሚያደርጉን አንቲ ኒውትሪሽናል ፋክተርስ ወይም ደግሞ ምግብን ወይም ንጥረ ነገሮችን በአግባቡ እንዳንጠቀም የሚያደርጉ ነገሮችን ነው የምናወራው ማለት ነው። እንግዲህ እነዚህ ነገሮች ምንድናቸው? ለምሳሌ ጥራጥሬዎችን በምንመገብበት ጊዜ ጥራጥሬዎች ውስጥ አብረው የሚገቡ ለምሳሌ እንደ ፋይቴት የሚባሉ ንጥረ ነገሮች አሉ። ይሄ ንጥረ ነገር በተለይ ጥራጥሬ ውስጥ በብዛት የሚገኘውን የአይረን እና የዚንክ ንጥረ ነገሮች በምንፈልገው መጠን ወደ ሰውነታችን ገብተው ለሰውነታችን የሚያስፈልገውን ጥቅም እንዳይሰጡ የሚያደርግ ንጥረ ነገር ነው። ስለዚህ እነዚህ አይነት ንጥረ ነገሮችን እንዳያስቸግሩ ወይም ደግሞ ምግባችንን እንዳይሻሙብን ለማድረግ የምንጠቀምባቸው የተለያዩ መንገዶች አሉ። ከነዚህ መንገዶች ውስጥ አንዱ መዘፍዘፍ ነው። መዘፍዘፍ ስንል እንግዲህ አይታችሁ ከሆነ እናቶቻችን ብዙ ጊዜ ጥራጥሬዎችን ሲያዘጋጁ ለአንድ ሌሊት ወይም ሁለት ሌሊት ጥራጥሬዎችን ዘፍዝፈው ያስቀምጣሉ። ይሄ እንግዲህ በተለምዶ የተደረገ ነገር ነው። በውስጡ ያሉ አንዳንድ ጣዕምን ሊያበላሹ የሚችሉ ነገሮችን የማውጣት ነገር እንዳለው ተገምቶ ስለሚደረግ ነው። በሳይንሱ ስንመለከተው ግን በተለይ ይሄ ፋይቴት የምንለው እንደ አይረን፣ እነዚህ አይረን ዚንክ የምንላቸው ንጥረ ነገሮች ሰውነታችን በጣም የሚፈልጋቸው በመጠኑም ቢሆን የሚፈልጋቸው ለእንቅስቃሴዎቻችን በተለይ ደግሞ ድካም እንዳይሰማን የምንፈልገው ንጥረ ነገር ነው። እነዚህን ንጥረ ነገር እንዳንጠቀም የሚያደርገን ፋይቴትን በምንዘፈዝፍበት ጊዜ ያንን አጥቦ የማውጣት ባህሪ አለው። ስለዚህ በተቻለ መጠን ጥራጥሬዎችን በምንጠቀምበት ጊዜ አንድ ቀን ወይም ሁለት ቀን ዘፍዘፍ አድርገን ከዛ በኋላ የሚወጣውን የጥራጥሬ ውጤት ብንወስድ እና ብንጠቀም እንመክራለን ማለት ነው። ክብደቱን መቀነስና ጤናማ የሆነ የኑሮ ዘይቤን መከተል ይፈልጋሉ? እንግዲያውስ አሁኑኑ ይመዝገቡ።